ሰላም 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 በተለያየ የዓለም ክፍል የምትገኙ ወገኖቼ ሰላም አሰላም አለይኩም እንደምን አላችሁልኝ ወገኖቼ ሙስሊም የሆናችሁ ክርስቲያኖች ክርስቲያን ያልሆናችሁ በተለያየ አጋጣሚ እኔም ፕሮግራም የምትከታተሉ ዛሬ ልዩ ፕሮግራም ይዤላችሁ ቀርብ ያለው የጎግና ማጎግ አስፈሪውና ታላቁ ጦርነት በእስልምና ሃይማኖት ማለት ነው አስተምሮ በዶክተር ያሲር ቃዲ ትርጉም በወንድም አረጋ ቀስቅስ የጎግና ማጎግ በክርስትና እንደምናየው በተለይም ሕዝቅኤል 28 እና በተለያዩ ቦታዎች በተለይም ደግሞ በመጽሐፍ ራእይ ላይ በብዛት ጎግና ማጎግ የመጨረሻው ጊዜ ጦርነት እንደሆነ መጽሐፍ አበክሮ ይነግረናል። በእስልምናም እንደዚሁ አለ። ስለዚህ ዶክተር ያሲር ቃዲ በሰሜን አሜሪካ የእስልምና ከፍተኛ ቦታ ያላቸው የእስልምና ማህበር ከፍተኛ ቦታ ያላቸው እና በዓለም ላይ የታወቁት ዶክተር ያሲር ቃዲ ያስተምራሉ። እኔ ደግሞ ትርጉሙን ተረጉማለሁ። ልብ ብላችሁ አድምጡ። የጎግና ማጎግ ታላቁና አስፈሪው ጦርነት እንዴት ይመስላችኋል? እንዴት ነው ይህን ጦርነት የምንለው? ክርስቲያኖች እንዴት እንረዳለን? ሙስሊሙስ እንዴት ይረዳል? ተረድቶስ ምን ያደርጋል ለሚለው ጥያቄ ይሰጣል ብዬ ስለማምን ወደ እናንተ ይዤ ቀርቤያለሁ። እንግዲህ ወደ ፕሮግራሙ በቀጥታ እንሄድ። ይህ ዶክተር ያሲር ቃዲ ናቸው። እያስተማሩ ያሉትን አብራራለሁ ማለት ነው። and Ya'juj and Ma'juj, and the people asked Dhul-Qarnayn to build this barrier. He built a barrier made out of iron and copper. Then በነቢዩ ሙሐመድ ጊዜ ሰለላሁ ዐለይሂ ወሰለም የነበሩት ሰዎች ነቢዩን ጠየቁት ስለ መጨረሻው ዘመን ማለት ነው። ያብራራሉ ያንን እና ዘቆርናይን በብረት አጥር የታጠረ አጥር ሰራ። ዘቆርናይን ማለት በአታውቁት እንደሆነ በእስልምና ቆርናይን ማለት ቀንድ ማለት ነው። ሁለት ቀንድ ያለው ሰውዬ ነው ተብሎ ይታመናል በእስልምና። እሱም ደግሞ አሌክሳንደር ዘግሬት ወይም ታላቁ አሌክሳንደር ነው። የግሪካዊው ታላቁ አሌክሳንደር ምንድነው? አሌክሳንደር ዘግሬት ወይም ታላቁ አሌክሳንደር ዘቆርናይን ብሎ ነቢዩ ሙሐመድ ሁለት ቀንድ ነበረው ብለው ይናገራሉ። ያንን ነው ዶክተር ያሲር ቃዲ የሚያብራሩልን። Allah subhanahu wa ta'ala will cause this massive barrier that is impossible for humans to penetrate. Allah subhanahu wa ta'ala will cause this barrier to crumble and fall flat. እንዴት ነው የሚናገሩት? አላህ ሱብሃነሁ ወተዓላ እነዚህ እንትኖች ዘቆርናይኖች ትልቅ ግድግዳ ይሰራሉ። በዓለም ህዝብ ራሳቸውን ሰውረው የሚኖሩበት በጣም ትልቅ ግድግዳ፣ እጅግ በጣም ትልቅ ግድግዳ፣ ሰማይ የሚደርስ ግድግዳ ይሰራሉ። ከዛ በኋላ ያንንን ግድግዳ ተከልለው ነው የሚኖሩ። የአላህና የኢሳ አለይሂ ሰላም የኢሳ ጠላቶች ናቸው። ነብዩ መሐመድ እንዳሉት የኢሳ ጠላቶች ናቸው። ስለዚህ አላህ ሰብሮ ይጥለዋል፣ ግድግዳውን ሰብሮ ይጥለዋል ነው የሚለው። If you still believe that there's a big wall that is lasting for thousands of years, and by the way, no human structure is that fortified for 4,000 or 5,000 years that nothing happens to it. Even the Great Wall of China needs to be built up or whatnot. I mean, it doesn't work that way. But anyway, if you አሁን ደግሞ ከብዙ ከጥቂት ያ ቀደም ያስተማሩት ነው። ቆይተው ደግሞ ያስተማሩት ምንድነው? እንዴ እናንተ ሙስሊሞች ግድግዳ ትልቅ ሰው የሰራው ግድግዳ አለ ለብዙ ሺህ ዓመታት የሚኖር ብላችሁ ታምናላችሁ እንዴ? ይህን እንዴት ታምናላችሁ? ግድግዳ ሰዎች ሰርተው ተደብቀው ለብቻቸው ተከልለው የሚኖሩ የጁጅን ማጁጅ ተብለው የሚጠሩ ጎግና ማጎግ የሚኖሩበት ከህዝቡ ሁሉ ተለይተው የሚኖሩበት ግድግዳ አለ ብላችሁ ይህን ታምናላችሁ አሉ። ዳገቦ ማለት ነው። If you believe, and anyway, so this is ካመናችሁ ምንም ልረዳችሁ አልችልም ነው የሚሉት። ቀደም አምነው ነበር ያስተማሩት። አሁን ግን እምነታቸው እየቀለጠ ነው። Can I say, if you believe it, you believe it. ካመናችሁ የራሳችሁ ጉዳይ ነው። መኑት እኔ ግን አላምነው ነው። I am somebody who what can I say?
my mind doesn't believe this. አሁን ግን አእምሮዬ ሊያምነው አልቻለም ነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተማሩትን የጁጅና ማጁጅ ተለይተው ለብቻቸው ግድግዳ ሰርተው ይኖር የሚለውን ይሄንን እኔ አላምነውም ይላሉ። And the promise of Allah is true. This is going እንደገና ወደ መጀመሪያው ትምህርታቸው እንሄዳለን to happen. I am somebody who what can I say? My mind doesn't believe this. ምሮ አይቀበለውም። የፕሮሚስ ኦፍ አላህ ያላ ቃል ኪዳን ተብሎ መጥቶ የጁጅና ማጁጅን እንትን ሊያፈርስ ይሄንን አእምሮ አይቀበለውም። ድሮ አምኖ ነበር፣ አሁን ግን አልቀበለውም። ልቀበለው አልቻልኩም ነው የሚለው። Where do Ya'juj and Ma'juj, or what was their story? Dhul Qarnayn blocked them up. የት ነው ቦታቸው? የያጁጅና ማጁጅ ቦታ የት ነው? ቦታቸውን አናውቀውም። ነገር ግን የደበቃቸው ማን ነው? ዘቀርናይን ነው። አሌክሳንደር ዘግሬት ነው የደበቃቸው። በትልቅ ግድግዳ ውስጥ አድርጎ ከዓለም ተለይተው ብቻቸውን ይኖራሉ፣ በአላህም በኢሳም አለይሂ ሰላም አምፀው ይኖራሉ ብለው ነብዩ አስተማሩን ነው። Qarnayn trapped them, and Allah says we have left them in this trap, and they ትራፕ ያረጋቸው ማን ነው? ወይም ወጥመድ ውስጥ ያገባቸው ዘቀርናይን ወይም አሌክሳንደር፣ ታላቁ አሌክሳንደር ነው። በዛም አላህ ሰወራቸው። ስለዚህ ተደብቀው እስከ መጨረሻው ዘመን ይጠብቃሉ። እዛ ውስጥ ወጣው ነው ዓለምን ለማጥቃት እና ኢሳን አለይሂ ሰላም ኢሳ ተብሎ የሚጠራውን የሙስሊሞች ኢየሱስ ሚሉትን ማለት ነው የራሳቸውን እንትን እሱን የሚዋጉ ናቸው ነው የሚሉት። ስለዚህ ማን የደበቃቸው? ዘቀርናይን። They are so many in quantity, it's as if they're like wasps, like bees, like በጣም ብዙዎች ናቸው። እንደ ንብ እንደ አንበጣ የሚቆጠሩ በጣም ብዙዎች ናቸው። ቁጥር ስፍር የላቸውም። bugs, like swarming over one another. እንደ በግ እንደ ጉንዳን እንደ ትኋን ሆነው ዓለምን የሚያጥለቀልቁ እነዚህ ተደብቀው የኖሩ ጁጅና ማጁጅ ናቸው። But they are isolated from mankind. Allah ከሰው ግን ተቀይረው ተነጥለው ይቀራሉ። ተደብቀው ነው ያሉት። ያም ደግሞ አላህ ሰውሯቸው ነው ይላል። እንደገና ደግሞ አሁን ቆይቶ የሚያስተምረውን እንየው። How they're eating, drinking, replicating, whatnot, and they're still there for eons and eons and eons. You cannot believe that there is a tribe for 4,000 years trapped behind a wall. ይሄንን እንዴት ታምኑታላችሁ? አንድ የሆነ ትራይብ፣ አንድ የሆነ ጎሳ በግድግዳ ውስጥ ተደብቆ 4,000 ዓመት እንትን ዓመት ይሆናል ትላላችሁ? ይሄን ታምኑታላችሁ? ይሄን ተቀበሉታላችሁ? I mean, if you believe this, that's your position. I cannot believe it. I'm just እናንተ እንግዲህ ሙስሊሞች ይሄንን መቀጠል ከፈለጋችሁ አምናችሁ ቀጥሉ። እኔ ግን አሁን እምነቴ ፈርሷል፣ አልቀጥልም። እንደዚህ አይነቱን አልቀበለውም። I cannot. I find this very difficult to believe. And we have left them, meaning Ya'juj and Ma'juj, that there are. We have left them. Allah ምናሉ? We have left them. ደብቀናቸዋል ከሆነ ቦታ ማለት ነው። It's as if Allah is saying there's a huge quantity of them, and they are swarming over one another like waves on top of one another. Ya'juj and Ma'juj. እንደ ዌብ እንደ በውሃ ላይ እንዳለ እንደሚንሳፈፍ እንደ ውሃ እንትን ሞገድ ወዲህና ወዲህ እያሉ በምድር ላይ ይሉ የነበሩ እነዚህ ያጁጅና ማጁጅ ናቸው። Allah ነው እነሱ እንትን ያለ Ma'juj are swarming over one another. When we let go of Ya'juj and Ma'juj, we will open up the doors for Ya'juj and Ma'juj. Allah ምናሉ? እንግዲህ በመጨረሻው ዘመን በሩን ከፍተዋለሁ፣ ግድግዳውን አፈርስና ከዛ በኋላ ለቃቸዋለሁ። ከዛ በኋላ በኢሳ ላይ አለይሂ ሰላም እና በሌሎች በሱ በኢሳና በሚያምኑት ላይ ጦርነት ይከፍታሉ። And they will be descending from every mountain top. So literally they're like ታች ወርዳሉ። ከተራራው ሁሉ በዚህና በዚህ እየተወነጨፉ እየተወረወሩ እንደ እንትን እያሉ ይመጣሉ። እንዳንበጣ እየበረሩ እንደ ጉንዳን እንትን እያሉ ይመጣሉ። ምድሩን ሁሉ ይሸፍኑታል። Wasps, like bees, like ants everywhere. It is highly problematic to posit. ይሄን እንዲህ አይነቱን የድሮውን አሁን ግን ልቀበለው አልችልም።
በጣም ልቀበለው ተቸግሬያለሁ ይላሉ ዶክተር ያሲር ጋዲ። That there are billions of people somewhere in today's world clawing away. Our Prophet sallallahu alaihi wasallam warned us of Ya'juj and Ma'juj. ነብያችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ጁጅና ስለ ያጁጅና ማጁጅ አስጠንቅቀውናል። በጣም አስጠንቅቀውናል። ነብያችን አስጠንቅቀውናል። And one night he awoke frightened. አንድ ቀን ፈርቶ ተነሳ። ነብዩ በጣም ፈርተው ተነሱ። His wives asked him, what is the matter, Ya Rasulullah? ሚስቱ ምን ጠየቆች? ደንግጦ ፈርቶ ሲነሳ ነብዩ ሚስቶችም ደግሞ ያ ረሱላላህ ምን ሆንክ? ምን ነካ ነብዩ አሉት። So he said, woe to the Arabs from an evil that is very close. They said, what is the matter, Ya Rasulullah? So he እነሱ ምን አላቸው? ወዮለት ለአረቡ ሁሉ፣ ለአረቡ ምድር። ተመልከቱ፣ ለማን? ለአረቡ ሁሉ ምድር ወዮለት። He said, from the dam of Ya'juj and Ma'juj, there has opened up a small hole the size of this, and he made a round circle with his forefinger and his thumb. So he said, for the first time, this much of a hole has been opened up, and I am worried now that the evil is near. If you still ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት እጃቸውን ትናሉና እችን የምታህል ቀዳዳ ከያጁጅና ማጁጅ ግድግዳ ተቀዷል፣ ትንሽ ተቀዷልና ሊወጡ እየሞከሩ አረቡን ሁሉ ሊወጡት እየሞከሩ ስለሆነ ወዮለት ለአረቡ። ቃጅተው ማለት ተነስተው ከእንቅልፋቸው ተነስተው ነው ይህንን አዋጅ ያወጁት ነብዩ መሐመድ። believe that there's a big wall that is lasting for thousands of years, and by the way, እናንተ አሁን ሰዎች የተወሰኑ ሰዎችን በዚህ ምድር ላይ ነጥሎ ያላቸው የተወሰኑ ትራይብ ወይም ደግሞ ጎሳዎችን ነጥሎ ያለ በጣም ትልቅ ግድግዳ በዓለም ላይ አለ ብላችሁ አሁን ታምናላችሁ? no human structure is that fortified for 4,000 or 5,000 years that የሰው ልጅ የሰራው ለ5000 ለ4000 ለ5000 ዓመት እንደዛ ብሎ ሚኖር የለም። ይሄንን ልናምነው ከባድ ነው። nothing happens to it. Even the Great Wall of China needs to be built up or whatnot. I mean, it doesn't work that way. But anyway, if you ታላቁ የቻይና ግድግዳ እንኳን የተሰራም አለ በዚህ አይነት ወይ ግን ይሄንን ቻይናን ከማንም አልነጠላትም። ይሄን ማመን ያስቸግራል ነው። believe and Ya'juj and Ma'juj, the impending doom is near. Ya'juj and የያጁጅና የማጁጅ ጥፋት የዘላለም ጥፋት አሁን ቀርቧል ይላሉ። በዚህኛው ቀደም ብለው ነገሩን ሁሉ ሳይመረምሩ ያስተምሩ በነበረበት ወቅት ይህንን አስተምሮ ይነግሩናል። Ma'juj, the impending doom is near. የጥፋታቸው እንትን አሁን ደርሷል ነው። Allah knows best. Allah knows best ነው የምንለው ነው። Perhaps maybe ሊሆን ይችላል። አሁን ነው ድሮ አላህ knows best ነው መልሶ የነበረ። አሁን ግን I don't know, maybe ምናልባት this notion of a living tribe of Ya'juj and Ma'juj is not correct. ይሄ ስናስተምረው የኖር ነው። በለብቻቸው ተደብቀው ያሉ ያጁጅና ማጁጅ ተብሎ የሚጠሩ ጎግና ማጎግ ተብሎ የሚጠሩ በአረበኛ ነው ያጁጅን ማጁጅ የሚለው። እነዚህ ትክክለኛ አይደለም። የአስተምሮት ምንም ሴንስ የማይሰጥ የነብዩ ወይም የአላህ አስተምሮት ነው። Another hadith we learn that the Prophet sallallahu alaihi wasallam came up amongst the Sahaba, and the Sahaba were talking and they seemed very scared. So he said, "Ma sha'nukum? What is the matter with you?" So they said, "Ya Rasulullah, tadhakarna as-sa'a." O Messenger of Allah, we talked about the day of judgment and we became scared of the day of judgment. So በአንድ ወቅት ነብዩ ወደ ሳቢያን ሰዎች ሄዱና ቀረቧቸው። ፈርቶ እየተንቀጠቀጡ አገኟቸው። ምን ሆናችሁ ነው አሏቸው። ነብዩ የአላህ ነብይ ሆይ እኛ ስለመጨረሻው ዘመን እየተነጋገርን እያሰብን ሆነን እጅግ በጣም ፈርተናል አሉ የሳቢያ ሰዎች። So the Prophet sallallahu alaihi wasallam said, count 10 things that will happen before the day of judgment. Meaning አላህም ነብይ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ 10 ነገሮችን ቁጠሩ
በመጨረሻው ቀን የሚከናወኑ በመጨረሻው ቀን የምናያቸው ዓለምን የሚያስጨንቁ ዓለምን የሚያስጠብቁ በዓለም ላይ ከፍተኛ ጭንቀትን የሚያደርጉ 10 ምልክቶችን አውጡ ብለው ተናገሩ። Until you see these 10 signs, you don't have to worry about the actual day of judgment. እነዚህን 10 ምልክቶች እስክታዩ ድረስ አትደንግጡ፣ አትፍሩ እናንተ የሳቢያን ሰዎች ብለው ነብዩ ነገሯቸው። And he listed 10. አስሩን ነገራቸው። We know then that the third of the 10 signs is Ya'juj and Ma'juj. ሶስተኛው ነብዩ ከነገሯቸው ከ10 መልእክቶች ሶስተኛው ያጁጅና ማጁጅ ወይም የጎግና ማጎግ አስመልክቶ ጎግና ማጎግን አስመልክቶ ነበር። And Ya'juj and Ma'juj will come out. This notion of a living tribe of Ya'juj and Ma'juj is not correct. And እኛ እንግዲህ በሌላ ደግሞ ምናሉ ይሄ የተደበቁ ያጁጅና ማጁጅ ሕያው ሆነው የሚኖሩ ጎሳዎች ለብቻቸው በዓለም ላይ ትልቅ ግድግዳን ሰርተው በአሁኑ በሰለጠነው ዓለም ይኖራሉ የሚለው ሕፃን ጨዋታ ነው፣ አልቀበለውም ይላል። አሁን ደግሞ the Prophet described so many things about them. He said that their faces are sighar al-a'yun, they have small eyes, and it is as if their faces are like a shield that has been hammered, like a shield that has been hammered. So ነብዩ እንደነገራቸው ምን አይነቶች ናቸው ያጁጅና ማጁጅ? ያ ጎግና ማጎግ ምን አይነቶች ናቸው? አይናቸው በጣም ትናንሽ ነው፣ ፊታቸው ደግሞ ሽልድ የሆነ የተጠበቀ ነው። አይናቸው ራሱ ፊታቸው በሽልድ የተጠበቀ ነው። አይናቸው በጣም ትናንሽ ናት። Descriptions that he gave have led many of the earlier Muslims to think that they are a race of the people of the Far East. And he said that ያንም ብለው ሲናገሯቸው አይናቸው ትናንሽ ነው ስላሏቸው የሩቅ ምስራቅ ህዝቦች ናቸው እነ ቻይና እነዚህ ናቸው ብለው የቀደሙት ሙስሊሞች ያምኑ ነበር። Clothing is made out of wool or fur, and this is something also a hallmark of the people of the Far East. አሁን ይሄው የተማሩበትን ይሄ ነው። ይሄ ዶክተር ያሲር ቃዲ ነው ከቻይናው ግድግዳ ሄዶ የቻይናውን ትልቁን ዎል የጎበኘ ነው እና ከቁርአን የተማረው እናንተን ያለው ዋጋ ቢስ መሆኑን እዚህ ነው የሚያሳየን። እስቲ ማብራሪያውን ይስጥ። Other misunderstanding is actually a little bit more profound, and that is this notion that Ya'juj and Ma'juj that are mentioned in the Quran, they are actually the Chinese people. And አሁን የተማርኩት ምንድነው? ያጁጅ በቁርአን የተገለጠው ያጁጅና ማጁጅ የቻይናስ ህዝብ ነው ብሎ የሚለው እነሱ ጋር ሆኖ በጣም misunderstanding ትክክለኛ አይደለም። The Great Wall of China is the wall that was built by Dhul-Qarnayn to keep Ya'juj and Ma'juj inside. And so this እና በቁርአን እንደተማርነው ትልቁ የቻይና ግድግዳ የተገነባው በዘቆርናይን ወይንም በታላቁ አሌክሳንደር ዘ ግሬት ወይም ትልቁ አሌክሳንደር ዓለምን ያንቀጠቀጠው እሱ ነው። ያም ደግሞ ያጁጅና ማጁጅን ከህዝቦች ለይቶ ከዓለም ለይቶ ከሙስሊሞች ለይቶ ዓለምን ሊጠብቁ ሲል እነሱ ብቻቸውን ተደብቀው እንዲኖሩ ለማድረግ የተሰራው ያጁጅና ማጁጅ ግድግዳ ነው ተብሎ ይታመናል። ያም የቻይናው ወል ነው። አሁን እሱ ገብቶ ከቻይናዎች ጋር ሲያያቸው ያጁጅና ማጁጅ አይደሉም። Claim that the Chinese people are actually the Ya'juj and Ma'juj, and this is the wall that was built by Dhul-Qarnayn to keep them in. አሁን እንግዲህ እናንተ ሙስሊሞች ተመልከቱ። ይሄንን ግድግዳ የተሰራው የቻይና ህዝብ ከዓለም እንዳይገናኝ ነው ዙልቀርናይን የሰራው ብለን እናምናለን። የቻይና ህዝብ ከዓለም አይገናኝም አሁን። And this is actually, I mean, again, it's completely ludicrous because በጣም የሚያስቅ ነው። ይህ በጣም የሚያስቅ አስተምሮ ነው። He China began to correct this misunderstanding. First and foremost, Ya'juj and Ma'juj are a race that really are metaphysical in the sense that we can't understand, we cannot comprehend them. They're not people that right here and now we can know. And
ቻይናዎች አይደሉም። ዝም ብሎ በቅዠት የተጠሩ ናቸው ያጁጅና ማጁጅ እንጂ ቻይና አለመሆኑን ሄጄ አይቻለሁ። ስለዚህ ሄደው ያዩ እየተመራመሩ ነው እምነታቸው እየቀለጠ ያለው። የዶክተር ያሲር ቃዲ said that their quantity will be so much that they will pass by. ክፍል 1 ነው። በክፍል 2 ታገኛቸዋለሁ። ሰላም ሁኑልኝ። ክፍል 1 ረጅም ይሆናል። ክፍል 2 ላይ አቀርባለሁ ማለት ነው። ያጁጅና ማጁጅ በዶክተር ያሲር ቃዲ መጨረሻው ምን ይሆን? በሚቀጥለው ፕሮግራም እንገናኝ።